እንዴት እንዳረረች እንዴት እንደተቃጠለች ገና አልኩሽ ገና አውሮፕላን ኤሮፕላን ይሸለማል አብይ አህመድ አንቺ ለመኪናው ነው እንደሚገርም አውሮፕላን ይሸለማል አብቾ አረ ከዚህ ምን እንደና እየተባራችሁ የታናሪ ተከታታችሁ ሁሉ እንዴት ናችሁ እንደተቆያችሁ ሰላም ናችሁ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው ዛሬ ምን ላችሁ መሰላችሁ ንጹህ ኢትዮጵያውያን ነን ኢትዮጵያን እንወዳታለን ዘረኝነትን እንቃወማለን ያላችሁ ሰዎች በሙሉ ማለት ነው ኢትዮጵያውያኖች በሙሉ የኦሮሞም ልጆች ናችሁ የኢትዮጵያም ልጆች ከዚህ ከጂጂህ ያከምትባል አውሬ ሴትዮ ዩቲዩብ ቻናል ውልቅ ብላችሁ ውጡ በተለይ ነፍጠኛ ቅማላም ያለች የምትሰርባችሁ ልጆች ምን ታደርጋላችሁ ሷ ቤት እስኪ ንገሩ ምን እንደው ምታደርጉት ቅማላም ቤት ነው ያልሄድም ቅማላቦች ናቸው የሚመጡብኝ አለቻችሁ በቃ ውጡ ከሷ ቤት ለምን ትሄዳላችሁ አትክፈቱለት እንደዚህ ታደርጋችሁ አትክፈቱለት ተከፈታችሁ ምን አለች ብላችሁ ኮሜንት እንኳን ሳትሰጡ ክፍት ካደረጋችሁ ለሷ ጥቅም አለው ስለዚህ እሷን ያበረታታችኋት እሷን ያገዛችኋት እንደሆነ እወቁ ውጡ አንሰብስክራይብ ያደረጋችሁ ውጡ ከሷ ቤት ሌላ ቦታ ማየት ትችላላችሁ በምንድን ነው በፌስቡክ ይለቀቃል በየትም ቦታ ታገኛታላችሁ እሷን ማለት ነው ዩቲዩብ ቻናል ላይ ግን አትሂዱ አንሰብስክራይብ ያደረጋችሁ ዲስላይክ ብታደርጉት ቪዲዮውን ከፍታችሁ ካያችሁላት እሷ ጥቅም አላት ማለት ነው ስለዚህ ውጡ አንቺ ደግሞ ዝሆን ትላንትና ሄደሽ ማለት ነው ጀርመን ሀገር ቅማልሽን አራገፍሽ አሁን ደግሞ እዚ ምስኪኑ ህዝብ ላይ ቅማልሽን ታራግፊበታለሽ ማለት ነው አንቺ በተራሽ ቅማልሽን ታራግፊበታለሽ ቄሮ ማለት ሄር ስትለው የሚሄድ ቁጭበል ስትለው የሚቀመጥ ተነስ ስትለው የሚነሳ በሰው አይምሮ የሚሰራ አይምሮ በሰው ትእዛዝ የሚንቀሳቀስ ነው ልክ እንደ ሪሞት ማለት ነው ሪሞት እንደዚህ ካላደረጋችሁት ምንም አይንቀሳቀስም ማለት ካልነካችሁት ማለት ነው ስለዚህ ቄሮ ማለት በሰው የሚነዳ ከብት ነው አድርጉ ያላችሁትን በሙሉ ያደርጋል አድርግ ያላችሁትን በሙሉ ያደርጋል ጂጂኪያ መላካችን ናት ጆሃር መሐመድ መላካችን ነው ይሏቸዋል እነሱ ናቸው እንዲሚያሽከራክሯቸው ቅሮቹ እንዲ እዚህ ላይ ማለት ነው ንጹህ ኢትዮጵያውያንን የምትሉ ኦሮሞ ልጆችን አይወከለም በተለይ ጅማዎች ታ ጅማው ባጅፈር ይደሉ የደብረ ዘይት ልጆች ቅሮ ያልሆናችሁ ማለት ነው ቀሮ ያልሆናችሁ ኢትዮጵያን የምትወዱ እናንተ አይወክሉም እናንተ ምርጥ ኢትዮጵያውያናችሁ ራሳችሁ ታቆታላችሁ ራሳችሁ ማለት ነው የተቀራችሁት ግን የጂጂኪያ ቡችሎች ስነ ስርዓት ብትይዙ ይሻላችኋል እናንተ ታሪክ አላችሁ እንዴ ሲጀመር የነፍጠኛ ስም ሲጠራ እንዲ መግቢያ ቀዳዳ የሚጠፋባችሁ ሁሌ እንደደነገጣችሁ ኑሩ በነፍጠኛ ማለት ነው ነፍጠኛ ማለት ጠላትን ተዋግቶ እንጂ ጀግና የተባለው የሀገሩን ሰው የሀገሩን ዜጋ እየጨቆነና እየገደለ አይደለም ጀግና የተባለው ጠላትን ተዋግቶ ጀግና የተባለው ሰሚያለሽ? ገብቶሻል? እና ዝሆን የትላንትና ምን አለች? እኔ ቅማላም ቤት አልሄድም። ቅማላሞች ናቸው ቤቴ የሚመጡት። ስለዚህ አንድሽም ቢሆን እዛ ጋር ሄደሽ ለመሳደብ ብለሽ ኮሜንት ለማየት ብለሽ ቪዲዮን ከከፈትሽ እሷን እንደረዳሻትና አንቺም ዘረኛ እንደሆንሽ አገርሽን እንደማትወጂ ነው የምነግርሽ። ውጡ ከሷ ጋር ውጡ። እኔ ለራሱ ዩቲዩብ ቻናሏ ላይ ሄጅ አይደለም ያየሁት፣ በፌስቡክ ተለቆ ነው ያየሁት። አልገባም እሷ ጋር ምን ዘማን ቆይቻለሁ ምን ዘማን ቆይቻሉ ከሷ ቻናል ከወጣው ማለት ነው። ስንት አሉላችሁ አይደለም እንዴ ወሎዬዎቹ ሌላዎቹ ማለት ነው አሉላችሁ እኮ። ተካሻ የንጉስ ተካሻ መብላት ነው እንጂ ማራት ነው እንጂ መብላት አያውቁም ነፍጠኞች። እናንተ ኮሜንት በሉት ሊጥ እኮ ነው ሊጥ ታቃላችሁ መስል ይሄ ገንፎ እያገነፋችሁ ሊጥ ቀንም የሚበላው ገንፎ ማታም የሚበላው ገንፎ ጧትም የሚበላው ገንፎ እንጀራ ቆርሶ መብላት ያስተማራል። ማን ነው እንጀራ ቆርሶ መብላት ያስተማራችሁ እናንተ? እንጀራ እንዲህ ማስፋት ለራሱ አትችሉም ነበር እኮ ድሮ። ታሪክ እስኪ አንብቢ ታሪክ ላይ እናንተ ለነገሩ ታሪክ መች ታውቃላችሁ? ምትሯሯጡት ዘኝነት ላይ ነው፣ ምትሯሯጡት ጥላቻ ላይ ነው። ህፃን ልጆች እንኳን በአሁኑ እድሜያቸው የሶስት ዓመት የአራት ዓመት ልጆች በዚህ እድሜያቸው ውስጣቸው ቅንጭላታቸው ውስጥ የተቀረጠው ጥላቻና ዘረኝነት ነው። አይታችኋል፣ በሚዲያ እያየን ነው። ምስክር ማያስፈልገው እያየን ነው። ዳውን ነፍጠኛ ሲሉ ማለት ነው ህፃን ልጅ በህፃንነቱ የተደረገ ነገር እዚህ ቅንጭላቱ ላይ ቁጭ ነው የሚለው፣ ቅንጭላቱ ላይ ማለት ነው። ውስጥ ገብቶ አይሄድም፣ አይጠፋም። በህፃንነቱ ያንን ይዞ ነው የሚያድገው ማለት ነው። እኛ ያደግነው አያቶቻችን ያሳደጉን ታሪክን እየነገሩ ኢትዮጵያን እንድንወድ እያደረጉ ነው። እናንተ ግን እየታያችሁ ነው። ይሄው ቄሩ አንድ እንኳን ደነኛ የለም። እና አንዱን ሰው እንኳን ሲገድል ሁሉም ሆነው ነው ተባሩ። አይታችሁ ከሆነ ሲገድሏቸው ሁሉም ናቸው፣ የሚገለግል እንኳን የለም። ስለዚህ አስተዳደግም ይጠይቃል። መቼም ቢሆን ማለት ነው መቼም ቢሆን እንደ አማራ ሰዎች አትሆኑም እናንተ ቄሮቹ ማለት ነው። ከጂጂኪያን ተከታዮች መቼም ቢሆን አማራ ላይ ፍቅር ታይበታለ፣ አማራ ላይ ስነ ስርዓት ታይበታለ፣ ስነ ምግባር አለ፣ በጣም ብዙ ነገር አለ። ሄድ ወደ አማራ ክልል ሰው አይገደልም በቁሙ ማለት ነው። በብዙ ይሉኝታ አለ። ለዛም ነው ቁሞ የተገደሉላቸው።
ቁሞ የታረዱላችሁ ለዛም አሁን ግን እናንተ እንደዚህ በቁማችሁ አትታረዱ በቃችሁ ካሁን በኋላ ይበቃችሁ ተጠንቀቁ እነዚህ ቅሮች አድርጉ የተባሉት ነገር ያደርጋሉ አድርጉ የተባሉት ነገር ማለት ነው በዛ ላይ ደግሞ እነዚህ እንደዚህ ጣምጥመው ማለት ነው ዳውን ዳውን ኢትዮጵያ ዳውን ዳውን ሚኒሊክ ዳውን ዳውን ነፍጠኛ የሚሉት ሰዎች ሙስሊምን አይወክሉ ሲጀመር እነዚህ ሌላ ናቸው ሙስሊምን አይወክሉ የጆዋር ቡችሎች ናቸው ጆዋር ሲጀመር ሙስሊም አይደለም አለቀ ባንዳ ኢትዮጵያ ላይ ባንዳ አገር ሻጭ አገርን ከሌላ ሰው ጋር ከሌላ ዜጋ ጋር የሚሸጥ ይሄ ኢትዮጵያዊ ነው እንዴ ለምንም አይጠቅምም ለኛም አይጠቅምንም እኮ አይጠቅምንም ስለዚህ ማለት ነው አሁንም ጂጂኪያ ኃይሌ ገብረስላሴ ላይ ቁባለች ለምን አበይ ጋር ስላየችው ማለት ነው ለማኪናውንም ይገርምሽ ገና አውሮፕላን ገና ይሸለማል የዛኔ አንቺ ራስሽን ድብን ታደርጋለሽ ትጠፊያለሽ በራስሽ ጊዜ ማለት ነው ራስሽን ታጠፊያለሽ አዎ ማንንም ሰው ከህግ በታች ነው መንግስት ራሱ ከህግ በታች ነው እና ስለዚህ ማለት ነው ከህግ በታች የሆነ ሰው እንዴ እየተጨመደደ ማለት ነው እየመጣ ወንጀለኛ የሆነ ሁሉ እስር ቤት ይያያሻቸው ነው እስር ቤት ይቆሰቆሳል አንቺ ደግሞ ወንድ ከሆንሽ ሰው ሀገር ሆነሽ አይደለም ስለ ሀገርሽ መቆርቆር ያለብሽ ወንድ ከሆንሽ ኢትዮጵያ ገብተሽ ስለ ኦሮሚያ ተሟገች እስኪ የዛኔ አንቺ ጎበዝ ጀግና ነበርሽ ጅጅቅያ ሰው ሀገር ሆነንማ ሁሉም አሁን ይከፍታል ሰው ሀገር ሆኖ ማለት ነው ግን አይደለም እስኪ ኢትዮጵያ ሂጅና ነጅዋር እስኪ ተከራከሪላቸው የኛ ጀግና ይሄን ደግሞ ምንድነው ይሄ የፈረስ ኮርቻ የሚያክል ትካሻ ይዛ ትካሻ አያችሁ ትካሻ እኮ እንደዚህ ነው አላየንም ትካሻ የኛ ባለ ትካሻ የነጉስ ትካሻ አንቺ ሲጀምር ታሪክ የለሽ ምን የለሽ አይውዝ እኮ ነሽ በእናትሽ ምን ታሪክ አለሽ አንቺ ታሪክ አላችሁ እናንተ ኢትዮጵያ ላይ ታሪክ ያለው አማራ ነው ልንገርሽ አማራ ጣላትን ያባረረው ፋኖ አረፋኖ እያለኩ ታሪክ ምንም ታሪክ የላችሁ እናንተ ሲጀመር ታሪክ የላችሁ እዛ ላይ ደግሞ ማለት ነው አማራን ጠልተሽ በአማርኛ አታውሪ ለምን ነው በአማርኛ የምታወሪው ይሄ እኮ ለራሱ ጥገኝነት የበታችነት እኮ ያሳያል በአማርኛ ለምን ታወሪያለሽ አታውሪ በአማርኛ በዛው በተወለጋገደ ቋንቋሽ አታወለጋገጂ ዘው ማንንም አማራን ጠልቶ ነፍጠኛን ጠልቶ ኢትዮጵያን ጠልቶ አብይን ጠልቶ ሰው እንዴት በሰው ቋንቋ ያወራል የለራሱ ዝቃጅነታችን ያሳያል አማራን የጠላ ሰው በአማርኛ አያውራ ካሁን በኋላ አታውሩ በአማርኛ በራሳችሁ ቋንቋ ከደቡብ የመጣው መሳሪያውን ትቶ ጫካ ሲገባ ከኦሮሚያ የመጣው ቁጥቋጦ ውስጥ መሳሪያውን ጥሎ በየቤቱ ሲገባ ከዛ የመጣው አማራ ግን ማለት ነው ይሄን አያቴ ሲነግረኝ ማለት ነው አማራ ፋንነዚ ነፍጠኛ የሚባሉት ማለት ነው እነሱ ክንዳቸውን ገትረው ጣላትን ያባረሩ እነሱ ናቸው ለዛም ነው ነፍጠኛ ለዛም አድዋ የሚከበረው አድዋ ያድዋ ያለው የት ነው አማራ ክልል ምን እስኪ ምንድነው ታሪክሽ አንቺ ታሪክ ያይጥ መስክሩ አድም ቢጣሉ ገና ተቃጣያልሽ አልኩሽ ገና አብይ አህመድ ከኋላው ቢሊየን ህዝብ ይከተለዋል ማ ኦሮሚያ ምን ታሪክ አለው ደግሞ የኦሮሚያ ህዝብ ቢጠላው ደግሞ ምን ታስጠላም ትመስላለች ወይ ኮሮቻ ፊት ጦትሽ እኮ ለራሶ እዚህ ጋር እኮ ሆድሽ ጋር ነው የተቀመጠው የኛ አይሻ እዚው አለበት ነው ያለው አለበት ማራት እንጂ መብላት ያቁም ወራው ቀሽ ሞተሻል ደደብ እኮ ነሽ አንቺ እኮ ምን ይሄ እኮ ቅንጭላትሽ እኮ አይሰራ ቅንጭላትሽ አንቺ የተፈጠረው ማለት ነው ለመብላት ምግብ ደግሞ አር ነው የሚሆነው ሰውነት ቢዘፈዝ አትታረጂ ሰውነትሽ ቢደልም አትታረጂ አንቺ ምን ሰራያለሽ የሸክም እዳ ያንንም ደግሞ ሰውነት ነው ብላኩ ትመጣደቅበታለች ሂጂ ያማራ ልጆችንማ መቸም ቢሆን ማለት ነው አታክሉ እናንተ በፍጹም አጠገባቸው ማደርሱ አጠገባቸው ወረረረረ አረ በእናትሽ ተይስኪ አታስቂ እንዴ ደግሞ እንዴት ነው ማስቲካውን የምትበላው ይዋት እንዴት እንደምታኝከው ሰው ስለ ስርዓት እኮ አልፈጠረባትም በፍጹም ማለት ነው ስለ ስርዓት የሚበላ ግን አልፈጠረባትም ሲጀመር ማለት ነው ማስቲካ እንደዚህ ይበላል መቃጠሏ እኮ ፊቷ ላይ ያስተውቃል አያችሁ እንዴት እንዳረረች እንዴት ተቃጠለች ገና አልኩሽ ገና አውሮፕላን ይሸለማል አብይ አህመድ አንቺ ለመኪናው ነው እንደሚገርም አውሮፕላን ይሸለማል አብቾ አረ ከዚህም የበለጠ ይሸለማል ብቻ የሰው ወይ የሰው ወደድ ስጠይ ነው ቆንዶ እኔ አላችሁ ዳርስ ከዳር አብይን የማይወድ አለ ከቀሮ በስተቀር አብይን የማይወድ እኮ የለም ቀሮ ብቻ ነው ቀሮን ዘረኛ ስለሆነ
አይውደደው አረ እንኳን የሚቀርበት ወይ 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 ከነሱ መውጣቱ ነው እኔ በቃ ታቃላችሁ መንገሽግሽኝ ሩሩሩ እንግሽግሽ ያደርከኝ ማለት አበይ አውሮፕላን ሲሸለም ደግሞ አንቺ ራስሽን በጥይት ድብነት አድርጋለሽ ገና ይለቀማሉ ገና ምን አይተሽ ይለቀማሉ ወንጀለኛ ከሆነ ይለቀማሉ አው ማነው ስሙ ይሄ ቆርቆሮሽ የተከታይሽ ማነው ስሙ ስሙን አልጠራው በላት ወንጀለኛ ነው ገናሉ ይለቀማሉ ገና መቼ አይተሽ ገና ስንት ህዝብ የማያውቀው የኢትዮጵያ ህዝብ የማያውቀው እኮ ተሰክስጓል እኮ እንዳለ ኢትዮጵያ ውስጥ እድሜ ለዶክተር አብይ አገራቸውን አሳያቸው እድሜ ለዶክተር አብይ ዶክተር አብይ ሲመጣ ሁሉም በኮንፊደንስ ሀገሩ ገባ እንዲህ ያለ ማለት ነው በኮንፊደንስ ለካስ ሀገር ሊያፈርሱ ነው እንጂ ሀገር ሊያለም አይደለም ታዳ ጀግናው አብይ አሁን ጠብቆ ሰራላቸው ገና ይቀራል ገና ይታፈሳል እናንተ እኮ አማርኛ ትምህርት አንማርም ብላችሁ እኮ የዛሬ ስንት አመት ሰላማዊ ሰልፍ እኮ ይወጣችሁላችሁ ደንቆሮ ትምህርት አትወዱማ እናንተ የምትፈልጉት ጥላቻ ዘረኝነት ምናምን ነው የምትፈልጉት ዘሮ ዛሬ የመጣውበት ዋንኛው አላማዬ ጅጅክያ ላይ ያላችሁ በተለይ የአማራ ልጆች ነፍጠኛ የምትባሉ ማለት ነው ከሷ ጋር እንደ አሉ አይደል እንዴ የአማራ ዩቲዩበሮች ሂዱ እነሱ ጋር ሂዱ በጣም ብዙ ኡስታዞች አሉ እነሱ ጋር ሂዱ ለምንድነው ሷ ቻናል ጋር እየገባችሁ ስድብስ ቢሆን የምትሳደቡ አትዩላት ቪዲዮውን አትክፈቱላት